የአምላካችን የእግዚአብሔር ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬ እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ልዩ ነው። በኢትዮጵያን አቆጣጠር አሁን የጌታ ኢየሱስ ክርስቶስ ልደት የሚከበርበት ሰዓት ነው። እንኳን ለጌታ ኢየሱስ ክርስቶስ ልደት በሰላም አደረሳችሁ እያል ለዛሬ የተሰጠውን የእግዚአብሔርን ቃል አብረን እናያለን። ገባ ገባ በሉ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ገባ ገባ በሉ። ኢየሱስ መድኃኒታችን ነው። ኢየሱስ አዳኛችን ነው። እግዚአብሔር ጋሻችን ነው። አብርሃምን እግዚአብሔር እንደዚህ አለው፣ እኔ ላንተ ጋሻ ነኝና አትፍራ አለው። እኔ ላንተ ጋሻ ነኝ አለው እግዚአብሔር። ክብር ለእግዚአብሔር ይሁን። እኔ ላንተ ጋሻ ነኝ አለው። ኢየሱስ ክርስቶስ ጌታ ነው። የገባችሁ ያላችሁ አቦነሽ ገነት እግዚአብሔር ባርካችሁ። ሌሎችም ገባ ገባ በሉ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የምናመልከው አምላክ ከሁሉ በላይ ነው። ለአብርሃም ጋሻ ነው። የአብርሃም ብቻ ሳይሆን ለእኛም ጋሻ ነው። ለሚያምኑት ሁሉ እግዚአብሔር አሁንም ጋሻ ነው። አብርሃም ብቻውን ሆኖ የተስፋ ቃሉና እሱ የሚሄድበት መንገድ አንድ ስላልሆነ ምን አለ? በጣም መፍራት ጀመረ። እግዚአብሔር እንደዛ አለ፣ አትፍራ፣ እኔ ለአንተ ጋሻ ነኝ አለው። ክብር ለእግዚአብሔር ይሁን። ይህ አይወርስም አለው። ከጉልበት የሚወጣ እርሱ ይወርሳል አለ። የምትፈራው ነገር አይወርስም አለው። ለምን ስባል እኔ ለአንተ ጋሻ ነኝ አለው። ክብር ለእግዚአብሔር ይሁን። ይህ ወደ ልቤ ስለመጣ ነው እንጂ ያው ዛሬ የምናየው መልእክት የሚገኘው በኢሳያስ 66 ከቁጥር 1 እስከ 2 ያለውን ነው። እግዚአብሔር እንዲህ ይላል ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራም ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱ ወደ ተሰበረ ሰው በቃሌ ወደሚንቀጠቀስ ሰው ይመለከታለሁ ይላል። ቁጥር 3 ላይ በሬን የሚያርድልኝ ሰው እንደሚገድል ነው፣ ጠቦትን የምሰዋው የውሻን አንገት እንደምሰብር ነው ይላል። የሊ ቁርባን እንደሚያቀርብ የሪያን ደም እንደሚያቀርብ ነው ይላል። ደግሞ አለው እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀስ ሰው እመለከታለሁ ይላል። እኔ ደግማለሁ፣ ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀስ ሰው እመለከታለሁ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የምትከታተሉት ሁሉ ጌታ ኢየሱስ ክርስቶስ ይባርካችሁ። ሻሎም ባህሩ ያንዳንዳችሁን ያያያችሁ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር ለኛ ቃል አለው ክብር ለእግዚአብሔር ይሁን እግዚአብሔር በሰጠን ዘመን ቃል ይሰጣናል ክብር ለእግዚአብሔር ይሁን ዝም ብለን አንኖርም እግዚአብሔር ግን ቃሉን ይሰጣናል ክብር ለእግዚአብሔር ይሁን ቃል ተብሎልናል ቃሉን እግዚአብሔር ይሰጣናል ስንቅ ይሰጣናል ክብር ለእግዚአብሔር ይሁን ሁልጊዜ እግዚአብሔር ቃል ስንቃችን ነው እኛ ሰው በእንጀራ ብቻ አይደለም በእግዚአብሔርን ቃል ጨምር ነው ክብር ለእግዚአብሔር ይሁን እግዚአብሔር ዛሬ በዚህ ምሽት ስንቃችን ነው ስንቅ ይሰጣናል ክብር ለእግዚአብሔር ይሁን ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን የእግዚአብሔር ምስክርነት የታመነ ነው ጻናትን ጠቢባን አደርጋለላ ጠቢባን የሚያደርግ ያንተ ቃል በኢየሱስ ስም ምጣ ድንቅ መካራ ያለ አምላክ የናዝረቱ ኢየሱስ ክርስቶስ ሆይ በዚህ ስፍራ ተመላለስ በጌታ በኢየሱስ ስም ይህንን መልእክት ለምሰሙ ሁሉ ወደ ጆሮአቸው እንዲገባ ወደ ልባቸው ዘልቆ እንዲገባ ያንተ መንፈስ እንዲያግዛቸው በኢየሱስ ስም ጸልያለሁ ለሰሚውም ለተናጋሩም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ እባክህ እግዚአብሔር ሆይ ክብሬን አሳየን በወገኖቼ ላይ ያንተ ክብር ማየት ፈልጋለሁ በባዶ ነገራቸው ላይ የእግዚአብሔር ክብር ይገለጥ በአቃታቸው ነገር ላይ የእግዚአብሔር ክብር ይገለጥ በደከሙበት ነገር ላይ ያንተ ብርታት በኢየሱስ ስም ይገለጥ እግዚአብሔር በጎደሉት ነገር ላይ ያንተ ሙላት በኢየሱስ ስም ይገለጥ እግዚአብሔር ሆይ በአቃታቸው ነገር ላይ ያንተ ክብር በኢየሱስ ስም ይገለጥ እግዚአብሔር እጆቻቸው በጠላቶቻቸው ደንደስ ላይ ይሁን ይሁዳ እጆቺ በጠላቶቺ ደንደስ ላይ ነው ተብሎ እንደጻፈ የወገኖቼ እጅ በጠላቶቻቸው ደንደስ ላይ ይሁን ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን ንፍታሌም ተፈታ መዳቃኑ መልካም ቃል ይሰጣል ይላል የተፈታ ቃል እግዚአብሔር እንድንሰጥ በኢየሱስ ስም ያንተ መንፈስ እንድመጣ ጸልያለሁ የእግዚአብሔር መንፈስ ባለበት ፍራው ሁሉ አርነት አለ ይላል ቃሌ በእውነት በኢየሱስ ክርስቶስ ስም ይህን ቃል የምሰሙ ሁሉ አርነት እንድታወጅባቸው ጸልያለሁ አርነትን በኢየሱስ ስም አወጅኩት ነጻነትን በኢየሱስ ስም አወጅኩት ረፍትን በኢየሱስ ስም አወጅኩት መዳንን በኢየሱስ ስም አወጅኩት እግዚአብሔር ያንተ ሁሉን ቻይነትን በኢየሱስ ስም አወጅኩት ያዋጅ ነጋሪ ቃልን በኢየሱስ ክርስቶስ ስም በመንፈስ አወጅኩት በወገኖቼ ላይ የሞት አዋጅን በኢየሱስ ስም ሻርኩት ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው እግዚአብሔር አንተ ብቻ ተመላለስ አንተ ብቻ እግዚአብሔር የልብን ሐሳብ ተናገረን በእውነት አንተ ብቻ የልብን ሐሳብ ስትናገር እኛም እንፈወሳለን እኛም እንድነው አንተ የልባችን ስትደርስ ብቻ ነው እባክህ እግዚአብሔር ሆይ የልባችንን ቃል ልባችንን የሚሞላ ያንተ ቃል በኢየሱስ ስም ይምጣ የክብር ደመና በኢየሱስ ስም በወገኖቼ ላይ እንዲወርድ ጸልያለሁ የክብር ደመና በኢየሱስ ስም ይውረድ የክብሪ እሳት በወገኖቼ ላይ ይንደድ በጌታ በኢየሱስ ስም ወገኖቼን ቃል ሰሙ ታላቅ ዝብ አደርጋቸው ታላቅ ሰራዊት አደርጋቸው ከሰመን እስከ ምራብ ከምስራቅ እስከ ምራብ በእውነት እግዚአብሔር ያንተ ክብር በሕይወታቸው ተገልጦ እግዚአብሔር የወንጌል አርበኞች ሁኑ ይህን ቃል የምሰሙ በሙሉ እግዚአብሔር እግዚአብሔር በሰባቱም ክፍለ ዓለማት የወንጌል አርበኞች እንዲሆኑ የመንግስቱ ወራሽ እንዲሆኑ ጸልያለሁ ታላቅ ዝቦ ነው እግዚአብሔር ታላቅ ሰራዊት ነው በእግራቸው ቆሞ እግዚአብሔር የሰራዊት ጌታ እግዚአብሔር ሰራዊትን ለሰልፍ አሰልፏት ከተባሉት ውስጥ እንዲሆኑ በኢየሱስ ስም ጸልያለሁ ከተሰለፉ ሰራዊቶች መካከል አንድ አድርጋቸው እግዚአብሔር ወንዶችና ሴቶች ልጆች ሆነው በሕይወት እግዚአብሔር በሕይወት እንዲኖሩ ጸልያለሁ በጌታ በኢየሱስ ወገኖቼ ተፈውሰው ለዘላለም እንድድኑ ጸልያለሁ ቃሉን ላከ ፈወሳቸው ከጥፋታቸው ማሉ አዳናቸው ተብሎ እንደጻፈ ቃሉን ላከና በኢየሱስም ፈውሰን የሚፈውስ ያንተ ቃል የምጠግን ያንተ ቃል በኢየሱስም ይለቀቅ ያለ ምንም መከልከል ቃሉ በኢየሱስም ይለቀቅ አንደበቴን ተቆጣጠረው ስለሁሉም ነገር ተመስገን በኢየሱስ ክርስቶስ ጌታ ስም አሜን ወንድም አብሳሎም ሻሎም ወንድም አማኑኤል ሻሎም ክብር ለእግዚአብሔር ይሁን በዚህ ስፍራ ላይ የምናገረው ኢሳይያስ ነው ኢሳይያስ ማለት የስሙ ትርጉም ምንድነው እግዚአብሔር ያድናል ማለት ነው ክብር ለእግዚአብሔር ይሁን እግዚአብሔር ያድናል God is the God of salvation ኢየሱስ ያድናል ክብር ለእግዚአብሔር ይሁን እግዚአብሔር ያድናል ሃሌሉያ ኢሳይያስ መጽሐፍ በጣም ብዙ ረጅም መልእክት ያለው መጽሐፍ ነው 66 ውስጥ በዚህ 66 ላይ ምን ብሎ ይናገራል ስለ እግዚአብሔር ነው የምናገረው እግዚአብሔር እንዲህ ይላል ብሎ
ሰማይ ዙፋኔ ነው አለ ምድርም የግሬ መረገጫ ናት አለ ክብር ለእግዚአብሔር ሰማይ ዙፋኔ ነው ሃሌሉያ የእግዚአብሔር ዙፋን በየት ነው በሰማይ ነው ክብር ለእግዚአብሔር ማወቅ አለብን እግዚአብሔር ዙፋኑ የት ነው በሰማይ ነው የእግዚአብሔር ቤተ መንግስት የት ነው በሰማይ ነው ክብር ለእግዚአብሔር ይሁን ከዛ በኋላ ምን ይላል ምድርም የእግሬ መረገጫ ናት ይላል ይህቺ ምድር እኛ የምናየው ምድር ማለት ነው ምድር ነሞላ የእግዚአብሔር የእግሩ መረገጫ ናት ይህንን ካለ በኋላ ምን ይላል የምትሰሩልኝ ቤት ምን አይነት ነው ብሎ ጥያቄ ይጠይቃል እግዚአብሔር በዘመናት ዓመታት እግዚአብሔር ጥያቄን ይጠይቃል አሜን ጥያቄ ጠይቆ ደግሞ ዝም ብሎ አይቀርም እግዚአብሔር ለጥያቄ ሁሉ እግዚአብሔር ሲጠይቅ መልስ አለው ክብር ለእግዚአብሔር ይሁን እግዚአብሔር መሰለለውን ጥያቄ አይጠይቀንም እግዚአብሔር ፈታኝ አምላክ አይደለም ተስተር አይደለም እግዚአብሔር ጥያቄ ሲጠይቅ መልስ አለው ክብር ለእግዚአብሔር ይሁን እግዚአብሔር ጥያቄ ሲጠይቀን መልስ አለው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው እነዚህ ሁሉ እጄ ሰርታለ ይችላል የማርፈበት ስፍራ ምንድነው ይላል እግዚአብሔር ሰማው ዙፋኑ በሰማይ ያለ እቺ ምድርም የእግሩ መረገጫ እንደሆነች ግን ምን ብሎ ይጠይቃል የማርፈበት ስፍራ ምንድነው ይላል እግዚአብሔር ዙፋን ያለው ምድሩም የእግሩ መረገጫ እንደሆነች ይሁሉ ሳይበቃው ምን ብሎ ይናገራል የማርፈበት ስፍራ ምንድነው ይላል ዛሬ እግዚአብሔር የሚያርፈበትን ስፍራ ይፈልጋል ወገኖቼ እግዚአብሔር የሚያርፍበትን ስፍራ ይፈልጋል ይህ በዚህ ስፍራ ላይ እግዚአብሔር የማርፍበትን ስፍራ ለማግኘት የተቸገረበት ዘመን ይመስላል ክብር ለእግዚአብሔር እንደዚህ ዘመን እግዚአብሔር አሁን ይረፍት ይፈልጋል በእኛ ውስጥ ማረፍ ይፈልጋል እግዚአብሔር ሁሉም በፍጥረት የእግዚአብሔር ናቸው ነገር ግን እግዚአብሔር ይረፍት የሚፈልግበት እግዚአብሔር በውስጣችን ይረፍት ይፈልጋል እኛም ይረፍት እንደምንፈልግ እግዚአብሔር በልባችን ውስጥ ማረፍ ይፈልጋል ወገኖቼ እግዚአብሔር በልባችን ውስጥ ማረፍ ይፈልጋል በንግግራችን እግዚአብሔር ማረፍ ይፈልጋል በሐሳባችን እግዚአብሔር ማረፍ ይፈልጋል በአምልኳችን እግዚአብሔር ማረፍ ይፈልጋል እግዚአብሔር እረፍትን የሚፈልግ አምላክ ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ይሁሉ እነዚህ ሁሉ እጄ ሰርታለ ይችላል ሰማይንም ሰርቷል ምድርም ሰርቷል እግዚአብሔር ግን እነዚህ ሁሉ የኔ ናቸው ይላል ነገር ግን አፍራሽ ነው ይሁን ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃለም ወደ ምንቀጠቀሰ መለከታለሁ ይላል ወደ ትሁት እግዚአብሔር ትህትናን ይፈልጋል ወገኖች ከነም ከመሰብኮ ከሰባኪውም እግዚአብሔር ትህትናን ይፈልጋል ብዙን ጊዜ ትህትናን እንሰብካለን እንጂ በትህትና አንኖርም እግዚአብሔር ይርዳን እግዚአብሔር የትህትና አምላክ ነው ሙሴ በዚህ ምድር ከተወለዱት መካከል ይላል እንደ ሙሴ ያለ ትሁት አልነበረም ካንዱ ከእግዚአብሔር ልጅ ከጌታ ኢየሱስ ክርስቶስ በስተቀር ሙሴ ምን ነበር ትሁት ነበር እግዚአብሔር ትህትናን ይፈልጋል እግዚአብሔር በእኛ ለመጠቀም ከተፈለገ ትህትናን ይፈልጋል እግዚአብሔር በመጽሐፍ ምሳሌ ላይ ምን ይላል እግዚአብሔር ትዕቢተኞችን ይቃወማል ለትሁታን ግን ጸጋን ይሰጣል ይላል እግዚአብሔር ሁልጊዜ ማለት ነው ትህትና ክብረትን ትቀድማለች ይላል ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ በአዲስ ኪዳን እናንተ ደካሞች አለ ሸክማችሁ የከበደ ሁሉ ወደ እኔ ነው አለ ክብር ለእግዚአብሔር ይሁን ወደ ሌላ ነው አላለም ወደ እኔ ነው አለ እናንተ ደካሞች ሰው ሁሉ ደካማ ነው ወደንም ጣላንም ደካሞች ነን የበረታንም ሰው ደካሞች ነን እናንተ ደካሞች ሸክማችሁ የከበደ ሁሉ አለ ወደ እኔ ነው እኔም አሳርፋችኋለሁ አለ ክብር ለእግዚአብሔር ይሁን እግዚአብሔር የሚያሳርፍ አምላክ ነው ክብር ለእግዚአብሔር ይሁን እኔም አሳርፋችኋለሁ አለ እኔ የዋህ አለ የዋህነት ነው የእግዚአብሔር ሰው የዋህ መሆን አለበት ብልጥ አይደለም ብልጣ ብልጥነት የዓለም ሰዎች ናቸው እኛ ብልጣ ብልጦች አይደለንም ወገኖቼ ንግግራችን እንደ ሐሳባችን መሆን ያስፈልጋል ብልጣ ብልጥ አይደለንም ብልጣ ብልጥነትን እግዚአብሔር ከኢየሱስ አልተማርንም እኔ የዋህ በልብም ትሁት ነኝና ለነፍሳችሁም ረፍት አገኛላችሁ አለ ቀንበሬም ልዝብ ሸክማችሁም ቀሊል ነው
ቀንበር ልዝብ ሸክሙን ቀለል ነው ይላል ክብር ለእግዚአብሔር ይሁን እኔ የዋ በልበም ትሁት ነኝ አለ ክብር ለእግዚአብሔር ይሁን ዛሬ ምሪሱ ምንድነው እግዚአብሔር ወደ ማን ይመለከታል ምናልባት አንዳንድ ጊዜ እግዚአብሔር ወደ አሜሪካ ለትሉ ትችላላችሁ እግዚአብሔር ወደ አንድ ቤተክርስቲያን አጥበለትሉ ትችላላችሁ እግዚአብሔር ወደ አንድ ሰው ዘር ሊሆን ብላችሁ ልታስቡ ትችላላችሁ እግዚአብሔር ወደ ማን ይመለከታል እግዚአብሔር ወዴት ይመለከታል ወደ ትሁት ትሁት በሆነ ሰው ላይ እግዚአብሔር ይመለከታል የእግዚአብሔር አይን በማን ላይ ነው ያነጣጠረው በትሁታን ላይ ነው ክብር ለእግዚአብሔር ይሁን በትሁታን ላይ እግዚአብሔር አይን አነጣጥሯል የእግዚአብሔር አይኖች በጻድቃን ላይ ነው ላል ጆሮም ወደ ጮታቸው ናል መዝሙረ ዳዊት መዝሙረኛው ሲዘምር እንደዚህ ይላል የእግዚአብሔር አይን በጻድቃን ላይ ነው ጆሮም ወደ ጮታቸው ነው ይላል ትሁት ወደ ሆኑ ሰዎች ትህትናን እግዚአብሔር ከኛ ይፈልጋል ከኔ እግዚአብሔር ትህትናን ይፈልጋል ከወገኖቼ እግዚአብሔር ትህትናን ይፈልጋል አንድ የእግዚአብሔር ሰው እንደዚህ ብሎ ተናገረ ቲቪት የቲትና ተቃራኒ ነው ቲቪት ብሎ ተናገረ ቲቪት ነ እንዴት እንደተረዳው በጣም ነው ገረመኝ ቲቪት አይደለም ሰውን አለ መላእክቱን ቅዱሳንን መላእክት ራሱ ሰይጣን ያደረገ ነው አለ ሰውንማ ይባሴ ነው የሚያደርገው ማለት ነው ሰውንማ ይባሴ ነው የሚያደርገው ቲቪት በጣም ምገርማችሁ ቲቪት ቅዱሱን መልአክ ወዴት አደረገ? ወደ ሰይጣን ግዛት ሰይጣን አደረገው። ሰው ደግሞ ምንኛውን የባሴ ያወርዳል ማለት ነው። እግዚአብሔር ትዕቢተኞችን ይቃወማል። ቻሌንጅ ያደርጋቸዋል እግዚአብሔር። ለትሁታን ግን ጸጋን ይሰጣል። ትሁታን ለሆናችሁ ደስ በላችሁ እግዚአብሔር ጸጋን ይሰጣችኋል። ክብር ለእግዚአብሔር ይሁን። ለትሁታን እግዚአብሔር ጸጋን ይሰጣል። ክብር ለእግዚአብሔር ይሁን። ማርያም ጌታ ክርስቶስን የወለደችው ትሁት ነበረች ክብር ለእግዚአብሔር ትሁት እግዚአብሔር በጣም እግዚአብሔር የሚፈልገው ምንድነው ትሁት ልብ እግዚአብሔር ይፈልጋል ወገን እግዚአብሔር ካንቺ ካንተ የሚፈልገው ምንድነው ትህትናን ነው ትህትናም ክብረትን ትቀድማለች ይላል ክብር ለእግዚአብሔር ይሁን እግዚአብሔር በትህትና መንፈስ ቀብቶናል ክብር ለእግዚአብሔር ይሁን በትዕቢት መንፈስ ሳይሆን እግዚአብሔር በትህትና ቀብቶናል ኢየሱስ ጌታ ነው ትህትናን ይፈልጋል መንፈሱ ወደ ተሰበረ ይላል የተሰበረ መንፈስን እግዚአብሔር ይፈልጋል የተሰበረ መንፈስ እግዚአብሔር የተሰበረው መንፈስ አይንቅም ይላል ዴቭ ዳዊት ሲናገር ማለት ነው የተሰበረ መንፈስ ዳዊት እኮ ብዙ መልእክት አለው እኮ እግዚአብሔርን ነገር ምክንያቱም ጌታ ኢየሱስ ክርስቶስ ምና እግዚአብሔር ምን አለ እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘው ይላል እንደ እግዚአብሔር የሚያስብ ነው እግዚአብሔር የሚፈልገውን ሐሳብ የሚያስብ ነው በዳዊት ልብ ውስጥ የነበረው በእግዚአብሔር ልብ ውስጥ ያለው ነው አዎ በዳዊት በእግዚአብሔር ሐሳብ ውስጥ ያለውን ነገር ያነባል የእግዚአብሔርን አጀንዳ ያቃል በዘመኑ ሁሉ ላይ የእግዚአብሔርን ሐሳብና ፈቃድ አገለግሎ አንቀላፋ ይላል እኛም በዘመናችን ማን አገልግለን እናንቀላፋው ወገኖች አንድ ነገር እነግራቸዋለሁ በህይወት ዘመናችን እኛስ እንደ ሰው ከሆነ ወገኖችም ሁለት ከሶስት ነው አንደኛ ምን መሰላችሁ አንደኛ ከሞት አናመልጥም ማንቀላፋት አለ አንድ ሞት አለ በህይወታችን አንድ ሞት አለ እንደ ተወለድ መሞታችን አይቀርም ሞት አለ ሁለተኛ ደግሞ የእግዚአብሔር ፍርድ አለ ከዚያ አናመልጥም ይሄንን ተቀበል አልተቀበል ከዚህ ሁሉ አናመልጥም እግዚአብሔር ይጠብቀን ነገር ግን እግዚአብሔር በትህትና እንድንኖር እግዚአብሔር ይርዳን ትህትና እንደ ልብስ ልበሱት ይላል እንደ በምን እናገሩ ሐዋርያት ራስ ሲናገሩ ምን አሉ ትህትና እንደ ልብስ ልበሱ አሉ እነሱ ደግሞ ትህትና እንደ ልብስ ልበሱ አሁን ልብሻለሁ ትህትና እንደ ልብስ እንልበስ ክብር ለእግዚአብሔር ይሁን ትህትና እንደ ልብስ ልበሱት ይላል ክብር ለእግዚአብሔር ይሁን ወገኖቼ የጌታ ኢየሱስ ክርስቶስን በዓል ስናከብር
بنا خبر بطلع يتوبيان وغنوشن نقراش شوالهم تيتنا لبسن ناخبر وغنوشن بتيتنا وغنوشن ما سوات الناس اكزابر لمنم اكزابر منم ايتاكمون تيتنا للبتن اغلقروت اكزابر ايكبلم تيتنا للبتن اجندا اكزابر ايكبلم تيتنا للبتن مستنقرون اكزابر ايكبلم تيوتان كبر لكزابرون تيتنا اكزابر تيتنا humbleness in English. Humbleness. Value system. Humbleness. Titanna. Kabal Xabarun. Titanangan. Kamasber Kalafa Bayotachin Magalat Asfaligal. Titanna Bayotachin Misarao. Kasabkat Balafa Bayotachin Stagabur. Titanna Bostachin Saral. Inya Tutan Bonmatan. Yexabar Agabanyala Yamata Yamatan. يكزابر سجابن يلا يجمر ككبر ولا كبر نلوت علن كبر لكزابرون تيتنا تشين ببزاقطور يكزابر سجابن يلا بمجمر بجزء ككبر ولا كبر نلوت علن ككبر كورا كبر كم نلوت كفلن بتيتنا ننور هاللهيا نجقرا تشين تيتنا يون حسابا تشين تيتنا يون كبر لكزابرون بستا تشين تكمدو تيتنا يون كبر لكزابرون ولا تشين مكمدو تيتنا يون كبر لكزابرون باجن داچونس تيتنا ينور يسوس جيتانو بهك عالم وده من كذا قصو ملكتالو يلا بهك عالم اغزابر من ملكتال منفسو وده تسبره سو اغزابر ملكتان بهك عالم وده من كذا قط عندنا نغزي كو كريستنا كو ايغبانم اوبشن مثلا كريستنا Christianity is not an option. Christina option adellem. Manger no baka. Yemindinibbet manger no. Exaber alamin yemmiadino ba Christos Yesus no. Yexaber alama min masalacho. Yexaber alama ba Christos alamin la matakallano. Ba Christos alamin matakallano. Yexaber alama. Kibla exaberun. Baza ust la magbat. Bek ale wede minka da kasso. عالم سمتو عندك زين ده زيالو انت هات اباتش توت يتباركش تون منام بلو سنناقرو يتسكسو زين ده زيالي يكزيابرين قال يمتبكو بسوان ناچوالي كبر لكزيابرون يكزيابرين قال يمتبكوت بهك قالي ودمين قدك قصو يملكت هالو يلان يكزيابر قال ترقو منورن وقو ترقو بوستاج منور اسفل لقال سلمارتانا سلماريام يالازار نزي يالازار ايتوچ ناچو ولتوم باغزابر بيتن اوست ناج نبرو اغزابرن هولوم يودالو كذا ماريام من تادرغ نبر يغزابرن قال تسما نبر مارتا دمو بيزي تونالج بيزي انيا كو ببيزي اندانيا نن بيزي عند غزا كو امراچن كو عارف Busy. Yeah, busy man. First exam time. Busy. Yeah, busy. You know, I'm raw and can be most gizzard fall. Busy. Come, brand massaval the asphalt legal. Martha co or dead lemco. Busy, America na garal. Ingra lebla tich na garalich. Busy. Kaza wala getas Christos. ይሄን ለተራዳኝ ባክ ነገራት እሷ እኮ ዝም ብላ እግዚአብሔር ቃል ተሰማለ ይችላል አንዳንድ ጊዜ እግዚአብሔር ቃል መስማት ሞኝነት መስላል የእግዚአብሔርን ቃል መስማት ግን ተግባራችን መሆን ያስፈልጋል ክብር ለእግዚአብሔር ይሁን የእግዚአብሔርን ቃል መስማት ቁጭ ብላ የእግዚአብሔርን ቃል ተሰማ ነበር ማርያም መልካምን ነገር መርጣለ ይችላል ማርያም ማርያም ምን ታደርግ ነበር የእግዚአብሔርን ቃል ተሰማ ነበረች የእግዚአብሔርን ቃል እንደወረደ ተሰማ ነበረች እንደወረደ ይቷልት ከስትል የተስክሶት እንደዚህ አለ ማርታ ማርታ በብዙ ነገር ተጨነቃለሽ ተታወካለሽ የሚያስፈልገው ግን አንድ ወይም ጥቂት ነው አለ ከበለ እግዚአብሔር እኛኮ ስለ ብዙ ነገር እንጨነቃለን የሚያስፈልገው ግን አንድ ኢየሱስ አንድ ኢየሱስ
አንድዬ ላለው ከሰዎች ስናገሩ አንድዬ ይገርመኛል። እንደዛ ለምን አንድዬ አንድ ኢየሱስ ያስፈልጋል? ጥቂት እምነት ደግሞ ያስፈልጋል። ጥቂት እምነት ካለ ምድር መገለባበጥ አቅተልም። ትንሽ እምነት ስለሌለን ነው ከውስጣችን እኛ ብዙ ጊዜ የምንቸገረው። ትንሽ እምነት ትንባ የሰናፍጫን ቅንጣት እምነት ብኖርን እንኳ ትልቅ ነገር በውስጣችን እግዚአብሔር ያደርጋል። ስለዚህ መታወክ የለብንም። ለእግዚአብሔር ቃል ስፍራ መስጠት አለብን። ማንበብ አለብን። ቃሉን ማንበብ። እኛ እኮ ሰሚዎች አይደለንም። ሰሚዎች ብቻ አይደለንም፣ አድራጊዎችንም ሰባኪዎችንም። የአዲስ ኪዳን አገልጋዮችንን የአዲስ ኪዳን አገልጋዮች እንኳን መስበክ የእግዚአብሔርን ምጻት የሚያፋጥኑ ሰዎችንን። እኛ እኮ በሐዋርያትና በነቢያት ዘመን ውስጥ ነው ያለ ነው። እንኳን ቃሉን ማንበብ ቃሉን እናነባለን፣ በቃል እውቀት እንናገራለን፣ በቃል ጥበብ እንናገራለን። በዚህ መጽሐፍ ቅዱስ የተጻፉት ቃል ነገሮች ድንቅና ታምራት በሕይወታችን መፈጸም ያስፈልጋል። እንደውም እኛ የዓለምን የጌታ ኢየሱስ ክርስቶስን ፍጻሜ የጌታ ኢየሱስ ክርስቶስን ዳግም ምጻት የምናፋጥን ሰዎች ነን። መተኛት የለብንም። ዘመኑ የእንቅልፍ ዘመን አይደለም። የምንተኛበት ዘመን አይደለም። የምንነቃበት ዘመን ነው። በትሕትና እንንቃ። የእግዚአብሔርን ቃል እንስማ። መንፈስ ለቤተ ክርስቲያን የሚለው ጆሮ ያለው ይስማ ይላል። ይሄ ጆሮ አይደለም፣ ውስጣዊ ጆሮ እግዚአብሔር ከኛ ይፈልጋል። እግዚአብሔርን የምሰማ እግዚአብሔር የምል ጆሮ፣ የእግዚአብሔርን ድምፅ የምሰማ ጆሮ፣ የእግዚአብሔርን ድምፅ የምለይ ጆሮ ያስፈልጋል። በጎቼ ድምፅን እሰማሉ ይላል። ትብል ለእግዚአብሔሩን ለእግዚአብሔር ድምፅ ሰንስትም መሆን ያስፈልጋል። በትሕትና በተሰበረ መንፈስ በእግዚአብሔር ቤት ስንመላለስ እግዚአብሔር ወደ እኛ ይመለከታል። የእግዚአብሔር ትኩረት በእኛ ላይ ይሆናል። ሃሌሉያ። እግዚአብሔር ከእኛ የተነሳ መቅሰፍት በመጣ እንኳ መቅሰፍት ወደ ቤታችን አይገባም። ለብዙዎቹ እንኳ መድኃኒት እንሆናለን። አዎ፣ ለብዙዎቹ እንኳ መድኃኒት እንሆናለን። ክብር ለእግዚአብሔር ይሁን። እኛ የእግዚአብሔር ትኩረት በእኛ ላይ ከሆነ፣ የእግዚአብሔር ዓይን በእኛ ላይ ከሆነ ወገኖች፣ ለዓለም ሁሉ መድኃኒት እንሆናለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔር ትሕትና ባለበት ሰው ሕይወት ውስጥ ያርፋል። እግዚአብሔር የሚያርፍበት ቤት ምንድን ነው? እግዚአብሔር የሚያርፍባቸው ሰዎች ትሑታን ለሆኑ መንፈሳቸው ወደ ተሰበረ ለእግዚአብሔር ቃል የምንቀጠቀጡ አንገተ ደንዳ የእግዚአብሔር ቃል የማይሰሙ አንገተ ደንዳና። ፈርዖን እኮ አንገተ ደንዳና ነው። የእግዚአብሔርን ቃል አይሰማ አሻፈረኝ እያለ ነበር። አንገተ ደንዳናትነትን እግዚአብሔር ከኛ ያስበረው። አንገተ ደንዳና ህዝብ ምን ሆነ መሰላችሁ? ተስፋ ቃል ነበረው። በግብፅ ብዙ ተስፋ ቃል ተነገረው። ሆይ ብሎ ወጣ። በዋይታ በምድረ በዳ ተሰበሰበ። በምድረ በዳ አለቀ። አንገተ ደንዳና ህዝብ የእግዚአብሔርን ቃል ሰምቶ የማይተገብር ለእግዚአብሔር መንግስት የማይገዛ ለወንጌሉ መንግስት የማይገዛ ህዝብ በምድረ በዳ ይቀራል። በምድረ በዳ እንዳንቀር እግዚአብሔር ይርዳን። ኢየሱስ ጌታ ነው። ይህ ቃል ተሰጠን ወገኖች፣ ከማንኛውም ዘመን ይልቅ። ይህ ማለት አንድ የእግዚአብሔር ሰው ስናገር አለ፣ መጽሐፍ ቅዱስ ማለት ኢትስ ሪትን ክራይስት፣ የተጻፈ ክርስቶስ ነው። መጽሐፍ ቅዱስ የምለውን እንላለን፣ የማይለን ደግሞ አንልም። መጽሐፍ ቅዱስን አናስብለውም። መጽሐፍ ቅዱስ የምናገረው ነው የምንናገረው እንጂ አናስ ብለውም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በዚህ ቃል ላይ አንዳች አንጨምርም። ምን ይላል? በዚህ መጽሐፍ የትንቢትን ቃል የምሰማ ይላል። ራእይ ላይ የትንቢትን ቃል የምሰማ ይላል። በዚህ ቃል ላይ አንዳችን የምጨምር ይላል። እግዚአብሔር በመጽሐፍ ቅዱስ የተጠቀሱትን መቅሰፍቶችን ይጨምርበታል ይላል። ቃሉን ደግሞ የሚያጎድል ደግሞ ይላል እግዚአብሔር ከቅዱስቱ ከተማና ከሕይወት ዛፍ እድሉን ያጎልበታል። እግዚአብሔር ርዳን። ክብር ለእግዚአብሔር ይሁን። እግዚአብሔር ርዳን ከቃሉ እንዳናጎል። ማጉደልም መጨመርም ለምን ምን ያስፈል? ቅጣትን ያመጣል። የዘላለም ቅጣት እግዚአብሔር ከዚህ ይጠብቀን። ብለን የክርስትና መጨረሻ መንግሥተ ሰማያት ካልወረስን በስም ብቻ ክርስቲያን ጴንጤ ብቻ አንድንም።
ሰው የምድነው እንደ እግዚአብሔር ሐሳብና ፍቃድ ስመላለስ ብቻ ነው። ጌታ ኢየሱስ ክርስቶስ እንደዚህ አለኮ፣ ጌታ ሆይ የምለኝ መንግስት ሰማት የሚገባ አይደለም ይላል። ይሄ ለማንም ሰው የተነገረ ነው። ለሰባኪ ብቻ ሳይሆን፣ ለፓስተር ብቻ ሳይሆን፣ ለነብዩ ለነቢያት ብቻ ሳይሆን፣ ለሐዋርያት ብቻ ሳይሆን፣ ይህ ቃል የተነገረው ለሁላችን ነው። ፍርዱም እኛ ካልተገበን በእያንዳንዳችን ላይ ይመጣል ማለት ነው። ብዙዎች ምን ይላሉ? በስሜ በአደባባዮች ላይ ሰብከናል ይላሉ። በስሜ አገልግለናል። እኔ የከሌ ዘር ነኝ። እኔ ብዙ ነገር አገልግያለሁ። በሕይወት ዘመኔ ሁሉ እኔ ብዙ ቸርች ተክያለሁ። ብዙ ቸርች ፕላንት አድርጌያለሁ። ቢሆንም እናንተ አመፀኞች ከኔ ራቁ ብሎ ይናገራል። እግዚአብሔር ከዚህ ጠብቀን እንደዚህ እንዳያደርግብን። እናንተ አመፀኞች ከኔ ራቁ አለ። አላቃችሁም አለ። እግዚአብሔር ከዚህ ጠብቀን። አላቃችሁም፣ ብትሰብኩም፣ ብትተነብዩም፣ ቸርች ፕላንት ብታደርጉም፣ የብዙ አባት የብዙ ሰዎችን እርዳታ በዓለም ላይ ብታደርጉም አላውቃችሁም ይላል። ከዚህ እግዚአብሔር ጠብቀን። አላውቃችሁም እንዳለ እግዚአብሔር ከዚህ ጠብቀን። አይ ዶንት ኖው ዩ No, I don't know you. Are you pastor? No, I don't know you. አላቅም። ነብይነ አላቅም። እናንተ አመጽኞ ከነራቁ ይላል። ወርን አትጠጉ ይላል። አትጠጉ። የአመጽኝነትን መንፈስ እግዚአብሔር ከኛ ይጠብቀው። ክብር ለእግዚአብሔር ይሁን። እኛ ግን ትሁታን ሆነን በተሰበረ መንፈስ ለእግዚአብሔር ቃል እየተንቀጠቀን ከክብር ወደ ክብር የእግዚአብሔር ጸጋ በእኛ ላይ የተጨመረ ከክብር ወደ ክብር የምንጓዝ ሰዎች ነን። ከዚህ መዝበር ከወጣን መጨረሻ ላይ የእግዚአብሔር ፍርድ አለ። ከዚህ እግዚአብሔር ጠብቀን። እግዚአብሔር በእኛ ውስጥ ሲያድር፣ በእኛ ውስጥ እግዚአብሔር ሲዘል ደስ ይለናል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ይመጣል። እግዚአብሔር ትሁት ወደ ሆነ ሰው፣ በቃሉ ወደምንቀጠቀስ ሰው ይመለከታል። የተሰበረው መንፈስ እግዚአብሔር አይነቅም። ትህትናን፣ የተሰበረ መንፈስን እግዚአብሔር ለቃሉ እንድንቀጠቀጥ እግዚአብሔር ይፈልጋል። ስለዚህ እንደዚህ እንድንኖር እግዚአብሔር እርዳን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ለዘላለም ተባረኩ። የክርስትና መጨረሻ መንግሥተ ሰማያት መውረስ ነው። መንግሥተ ሰማያትን ካልወረስን ወገኖቼ ዝም ብለን ለይስሙላ ክርስቲያን መሆን ለምንም አይጠቅምም። እግዚአብሔር የማቀው አገልግሎት እግዚአብሔር ይጠብቀን። እግዚአብሔር የማቀው ክርስትና እግዚአብሔር ከዚህ ይጠብቀን። እግዚአብሔር መጨረሻችን መንግሥተ ሰማያትን መውረስ ይሁን። እግዚአብሔር አምላካችንና አባታችን ሆይ ስለተናገርከውን ቃል በኢየሱስ ስም እናመሰግናለን። በእውነት እግዚአብሔር መጨረሻችንን አሳምርልን። በእውነት እግዚአብሔር ሆይ አላቃችሁም ከምባሉት ወገን ውስጥ እንዳንሆን በትህትና በተሰበረ መንፈስ ለቃልም እንድንቀጠቀጥ በኢየሱስ ስም ጸልያለሁ። ለቤዛ ቀን የታተምንበትን ቅዱሱን ያንተን መንፈስ በማወቅም ባለማወቅ እንዳናሳዝን እግዚአብሔር እርዳን። እንደ ቃሌ አድርገን እግዚአብሔር ሆይ ስትመጣ በክብር አስበን፣ ስትመጣ በመንግሥቴ አስበን። እግዚአብሔር ሆይ እርዳን። ከቅዱሳን መላእክት ጋር እንኳን ለመገናኘት በእውነት እግዚአብሔር ሆይ አሳቢን በዘመናችን ሁሉ እንደ ዳዊት ያንተን ሐሳብና ፈቃድ እንድናገለግል ጸልያለሁ። በዘመናችን የራሳችን ሐሳብ ሳይሆን ያንተን ሐሳብና ፈቃድ አገልግለን እንድናንቀላፋ በኢየሱስ ስም ጸልያለሁ። ይህንን ቃል የሰሙ ሁሉ እንድባረኩ እኔንም ባርከኝ፣ ወገኖቼም የተባረኩ ይሁኑ። ስለ ሁሉም ነገር እግዚአብሔር ተመስገን። ይህ ቃል እግዚአብሔር ብዙዎችን ከድቅድቅ ጨለማ ወደምደነቅ ብርሃን እንዲያመጣ በኢየሱስ ስም ጸልያለሁ። አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ኢየሱስ ክርስቶስ ለዘላለም ይባርካችሁ። ተባረኩ። ተባረካችሁ ቅሩ። የእኛ መጨረሻ መንግሥተ ሰማያትን መውረስ ነው። መጽሐፍ ቅዱስን መሸከም ሳይሆን፣ ሰባኪ መሆን ሳይሆን፣ ፓስተር መሆን ሳይሆን፣ ነቢይ መሆን ሳይሆን፣ መጨረሻችን መንግሥተ ሰማያት። እግዚአብሔር የፈጠረን እኮ በመንግሥተ ሰማያት በኤደን ገነት ውስጥ ነው። እንደተቀመን ከመጣንበት ስፍራ ከተሰደድንበት ስፍራ ስደት እኮ ከዛ ነው ተጀም ከተሰደድንበት ስፍራ ወደ መንግሥተ ሰማያት እንመለስ። ስፍራችን መንግሥተ ሰማያት፣ ቅድስቷ ኢየሩሳሌም። ሃሌሉያ። እግዚአብሔር ለዚህ ያብቃን። እግዚአብሔር ለዚህ ያብቃችሁ።
እግዚአብሔር ለቅዱሳን እግዚአብሔር ያብቃችሁ እግዚአብሔር ይባርካችሁ ለዘላለም ተባረኩ። የእግዚአብሔር አብ ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከኛና ከመላ ዓለም ቅዱሳን ጋር ይሁን። እግዚአብሔር ይጠብቃችሁ እግዚአብሔር ፍቅሩን ያብራላችሁ። አምላካችን እግዚአብሔር እንደምባላ እሳት ነው ከፊት ለፊታችሁ ይውጣ። ሳምንት ሁሉ የመከናውን ሳምንት ያደርግላችሁ። 2008ን የመከናውን ሳምንት ያደርጋችሁላችሁ። 2008ን የእግዚአብሔር ክብር በሕይወታችሁ የሚገለጥበት ዓመት ያደርግላችሁ። ለዘላለም ተባረኩ ለበረከትም ሁኑ። አሜን ሃሌሉያ። የሰማችሁ ሁሉ እግዚአብሔር ባርካችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። እግዚአብሔር በእግዚአብሔርና በሰዓቱ የሰጠን ቃል ስለሆነ እግዚአብሔር ስራውን ይሰራል። እግዚአብሔር ሁሉ ጊዜ ስራውን ይሰራል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን።